اسرائيل تقمت عينين هوت مرالو بلا متاسب كون تساستال انا يكون رجع مدرج ازاي درجه انكو كتش كنا تولدتو ملسو ناتو يمتا انت بس اكدلش ህይወታችን እዚህ ሲኦል ነው ነገር ግን ይሄን ገሃነም የግድ ማሸነፍ ይኖርብናል አይደል ልብ በሉ ምንም ፍቶት የተከፋ በእኔ አልተማመን ታተቀ ደብ ከመን ተሽውሉ እንደው አፈና ተብራታችሁ ተነሳሽነት ሀገራችሁ ለበተበት የግድ መለመን ነበረባችሁ እነታችሁ አንቺ ግን እንዲህ ነበርኩ በፍቅር ላይ መጨመረው ነገር ያለ ይሁን ታ ገነት እንጂ ሲወለድ